እኔና ኪሩቤል የተዋወቅ ነው በአንድ መስሪያ ቤት ተቀጥረን በአንድ ቢሮ ውስጥ ስንሰራ ነው። ኪሩቤል ጥሩ ጸባይ ያለው የትኛዋም ሴት አይታ ልትወደው የሚችለው አይነት፣ ሰዎችን ሲቀርብ ትህትናው፣ አጋዥነቱ፣ ሁሉን ነገር የመስጠት ችሎታው ይደንቀኛል። ሰውን ከራሱ በላይ መውደድ የሚችል ሰው አለ ቢባል ኪሩቤል ብቻ ነው ላለው። እኔ እነሱ መስሪያ ቤት ስቀጠር ገና ጀማሪ ባለሙያ ሆኜ ነበር። ስራውን ያሳየኝ፣ አዲስ አበባ ከተማን ያስተዋወቀኝ፣ ብቸኝነቴን ያስረሳኝ ሁሉ ነገሬ ነው። ጓደኝነታችን እየጠነከረ ሲሄድ አንዳንዴ ሻይ ቡና መባባል ጀመረን። የመስሪያ ቤቱን ሁኔታ በቀልድ በጨዋታ እያደረገ ያስረዳኛል፣ የሚቸግረኝን ይነግረኛል። ህይወቴ እያማረ እንዲሄድ የምፈልግ ከሆነ ጠንካራ ሴት መሆን እንዳለብኝ ይወተውተኛል። አንዳንዴም ቆጣ ብሎ ጠንካራ ያልሆነች ሴት ለራሷም ለማንም አልትበጅም ይላል። ይሄ ደግሞ እንድወደው እንድቀርበው አደረገኝ። እኔ ፍቅር ያዘኝ ከኪሩቤል ብቻ ነው። የማውቀውም ወንድ እሱም ብቻ ነው። ልክ ከእርሱ ፍቅር እንደያዘኝ በተረዳው ጊዜ ነገር አለሙ ሁሉ ግልብጥብጥ አለብኝ። አንደኛ ነገር በቅርብ ስለ ፍቅር የሚሆን ስለ ሌላ ጉዳይ የማማክረው ጓደኛም ዘመድም አዲስ አበባ የለኝም። ሌላው ነገር ደግሞ ኪሩቤል ባይወደኝስ የሚለው መላምት ህይወቴን አስጨነቃት። የወዴን በሆዴ ይዤ ጓደኝነታችንን አጸናሁት። እንዲያ እንዲህ እያልኩ 8 ወራትን አብረን አሳለፍን። እኔ የፍቅሬን ነገር ሳልነግረው በውስጤ እርር ድብን ብክንክን እያልኩለት፣ ከዛ በኋላ ግን ማለፍ አልቻልኩም። ሚስጥሬን አፍኜ መቆየቱ ሊያፈነዳኝ የደረሰ መሰለ። አፌን አውጥቼ ነገርኩት። ሴትነቴ ሳይገድበኝ ምንም ሳልፈራ እርሱን እንደማፈቅረው እንደማከብረውም ጭምር ነገርኩት። ምላሹ በደስታ የተሞላ ነበረ። እሱም ለእኔ ተመሳሳይ ስሜት እንዳለውና የኔን ሁኔታ እያጣራ እንደሆነ ምናልባትም ጓደኝነታችንን ንጹሕ ጓደኝነታችንን ላለማፍረስ ጥንቃቄ ላይ እንደነበረ፣ ግን ካንቺ ከመጣ በደስታ እቀበላለሁ የሚል የብስራት ዜናን ሰማሁ። ከነፍን አብረን ያልሄድንባቸው የመዝናኛ ጥጎችን አታገኙም። ሁለት ፍቅረኛሞች ሊያደርጉት የሚገባውን ሁሉ አደረገን። ከዛም በላይ ልቤን ስሰጠው አንዳችም ያለ ጥርጣሬ ነበረ። ሁሉን ነገሬን አሳለፌ፣ እሱም ቢሆን መጀመሪያ ላይ ያየውበት ነገር አልነበረም። ነፃነታችንን እስከ ጥግ ተጠቀምንበት፣ ቦረቅን። ሁለት የተፈቱ ወጣቶች ያለ ተቆጣጣሪ ማንም ሃይባይ ሳይኖርብን ዓለምን ቀጨናት ብላችሁ ማጋነን አይሆንም። እኔ ለብቻዬ 8 ወራትን አፍቅሬው ከሱ ጋር ደግሞ አንድ አመት አብረን ዘልቀን ጉድና ጅራት ከወደ ኋላ ነው እንደሚባለው አንድ ሚስጥር ሰማሁ። ከመስሪያ ቤት አካባቢ ነው ወሬው የደረሰኝ። ኪሩቤል ፍቅረኛ እንዳለችው፣ ውጭ ሀገር ለትምህርት እንደሄደች፣ በመሃል ወሬዋ እንደጠፋ፣ አሁን ግን ተመልሳ እንደመጣች፣ ከሱ ጋርም አልፎ አልፎ እንደሚገናኙ ሰማሁ። የምቀኛ ወሬ ነው ብዬ አልፌው ነበረ። ግን ሁኔታዎች ቀስ በቀስ መቀየር ጀመሩ። ኪሩቤልን እንደፈለግኩት በፈለግኩት ሰዓት እንደ ወትሮ ማግኘት አቃተኝ። አንድ ላይ እየሰራን ለሌላ ጉዳይ ስራ ተልክ ያለው ብሎ እልም የሚልባቸው ሰዓቶች በዙ። ቅዳሜና እሁድ ነፃ ነን ብለን የምንቦርቅባቸው ቀናት የስራ ሆኑ። ወይንም ሰበብ እየፈለገ ዘመድ ጥየቃ ሄዳለው፣ እንደዚህ አይነት ቀጠሮ አለብኝ፣ ከጓደኞቼ ጋር እገናኛለው እያለ እኔን ማሸሽ ስራው አደረገው። ይህ ነገር ደግሞ ከሰማሁት ነገር ጋር እየተጋጨ አንገበገበኝ። ኪሩቤልን ደፍሬ መጠየቅ ፈራው። ግን በሚስጥር ማጣራት እንዳለብኝ ደግሞ ራሴ ማምኛለሁና ተከታተልኩት።
የክትትሌ ድምዳሜ የሰማሁት ነገር እውነት ነው። ኪሩቤል ከወትሮ ፍቅረኛው ጋር እንደ አዲስ የፍቅር ግንኙነታቸውን እያደሱ እንደሆነ ሰማሁ። የሰማሁትን ማረጋገጥ ነበረብኝ። አንድ ቀን አፋጠጥኩት። እውነቱ ምንድነው ስል ጠየቅኩት። የሰማሁት እውነት እንደሆነ የልጅነት ፍቅረኛው እንደሆነች ጀርመን ሀገር ረጅም አመት ለትምህርት ብላ ሄዳ በመሃል ጠፍታ እንደቀረች አሁን ተመልሳ ስትመጣ ፍቅራችንን እናደስ የሚል ሐሳብ ይዛ እንደመጣች እሱ ግን እንዳልተቀበላት ምሎና ተገዝቶ ነገረኝ። እኔም አመንኩት። ባለፈው ጥፋቱ መቀጣት የለበትም ብዬ እውነተኛውን ፍቅሬን ዳግም መስጠት ጀመርኩ። ይህን ፍቅሬን ስሰጠው ግን የቆጣኩበት አንዳችም ነገር አልነበረም። እሱ ግን እንደ ወትሮ ሊሆንልኝ አልቻለም። አንዴ ይመጣል፣ አንዴ ይሄዳል። ደጋግሜም ከዛች ሴት ጋር አይቼዋለሁ። ነገሩ ምንድነው ብዬ ስጠይቀው አንዳንድ የምንጨርሳቸው ጉዳዮች ነበሩን። ታውቂያለሽ፣ በፍቅር ግንኙነት ውስጥ የነበረ ሰው ሁሉንም ነገሩን እርግፍ አድርጎ አይተውም። በጋራ ስንሰራቸው የነበሯቸው ስራዎች አሉ። እነሱም ቦታ ቦታ እያስያዝኩ ነው። ከአንቺ ጋር የሚገናኝ ምንም ነገር የለም፣ ፍቅራችንንም አይጎዳም እያለ ይወተውተኛል። ያው እውነት ሊሆን ይችላል ብዬ አሰብኩ። ይህንን ሀሳቤን ደግሞ ያስረገጠልኝ ነገር ቢኖር ሊያገባኝ እንደሚፈልግ ነገረኝ። ለዚህም ደግሞ ሽማግሌ ቢልክ መልካም እንደሆነ ሀሳቤ ምን እንደሆነ አስቤ እንድነግረው ነገረኝ። ምንም ማሰብ አልፈለግኩም። እወደዋለሁ፣ ይወደኛል፣ አምነዋለሁ። አሁን ላይ በተፈጠሩ ጥርጣሬዎች ካልሆነ በስተቀር እኔም አምኜዋለሁ። ስለዚህ ሽማግሌ የመላኩን ነገርና በአንድ ጎጆ የመጠቃለሉ ጉዳይ ላይ ተስማማንበት። ይህን ለማድረግ ደግሞ ወጪ ያስፈልጋል። እኔም እሱም ከምንበደር በጋራ መስሪያ ቤታችን ውስጥ የቁጠባ ሂሳብ ስላለ ከኔ ቁጠባ ሂሳብ ላይ ለሰርጋችን ወጪ፣ ለቤታችን ማቋቋሚያ የሚሆን 300 ሺህ ብር እንድበደር ተስማማን። ብድሩን ወጪ አድርጌ በእሱ አካውንት ውስጥ አስገባሁት። እሱ ሆዬ ምን እንዳደረገው ሳይነግረኝ አካውንቱ ባዶ እንደሆነ ደረስኩበት። ለካስ ከጅሪት ጋር የቆየ የፍቅር ግንኙነታቸውን እያደሱት እንደሆነ ደግሞ ዳግም ወሬ አቀባዮቼ ነገሩኝ። በዚህ በኩል ሽማግሌ ተልኳል፣ በዛ በኩል ደግሞ ከዛች ጋር የፍቅር ግንኙነቱን አጥፏል። ሌላም ድብቅ ነገር አለ፣ ልጅም ነበረው። ሁኔታውን አሁንም አላርፍ ብዬ የቤተሰቦቼ ውርደት ሲያንገበግበኝ ምንድን ነው ብዬ ጠየቅኩት። እሱ የሰጠኝ ምላሽ ግን ያ ያለፈ ታሪክ ነው፣ በእርግጥ ልጅ እንዳለኝ ልነግርሽ ይገባኝ ነበረ፣ ነገር ግን አልነገርኩሽም። ይሄ ደግሞ የእኔ ጥፋት ነው። ሽማግሌው ተልኳል፣ ስለዚህ መጋባታችን የማይቀር ነው። ድግሱ ቢቀር ትንሽ የመተዋወቂያ ነገር አድርገን ብንጋባ አይከፋኝም አለ። እኔም አልከፋኝም። ቀለበት አደረገን፣ ቤተሰብ ተቀላቀለ፣ ጎጆ መሰረትን። ሶስቱ ጉልቻችን 6 ወራትን ያክል ዘለቀ። ያቺ የድሮ ፍቅረኛው ወደ ውጭ ሀገር መሄዷን ሰማው። ይሄኔ ትዳሬ ሰመረ፣ ተረጋጋ፣ ቤተሰቤም ጥሩ ሆነልኝ ብዬ በተስፋ መኖር ጀመርኩ፣ ጸነስኩ። መጸነሴ ደግሞ ለአዲሱ ትዳራችን የመተማመኛ የማዕዘን ድንጋይ ሆነለት። ጽኑ ትዳር፣ ጥሩ ቤተሰብ፣ የሚፋቀሩ ባልና ሚስቶች መሆን እንቻለን። ልጃችን ስትወለድ ደግሞ ቤታችን በሐሴት ተሞላ። የሚያሳስቡን ነገሮች ሁሉ ገደል ገቡ። ፍቅራችን፣ መተሳሰባችን ጽኑ አለት ላይ ተመሰረተ። ልጃችን 2ኛ ዓመቷን ልደቷን በምታከብርበት ዋዜማ ላይ ግን አዲስ ነገር ተፈጠረ። ይቺ የውዱ ባለቤቴ የኪሩቤል የቀድሞ ፍቅረኛ ኢትዮጵያ ውስጥ እንዳለች ሰማሁ። ኢትዮጵያ ውስጥ መኖር ብቻ ሳይሆን የኔው ውድ ባል አፓርታማ ተከራይቶላት እንደሚያኖራትም ሰማሁ። ምን እሱ ብቻ ጸንሳለታለች።
እኔን ፈቶ እሷን ሊያገባ እንደሆነም የወሬ ወሬ ሰማሁ። አሁን ግን ልጠይቀውም አልፈለግኩም። ብጠይቀውስ ምን አይነት ምላሽ መልስልኛል? ህይወቴን በእንደዚህ አይነት አዙሪት ውስጥ ከከተተ በኋላ፣ ልጅ ካፈራም በኋላ፣ በብድር ውስጥ ከተዘፈኩ በኋላ ፍቺ የመጠየቁ ጉዳይ ለእኔ አክሳሪ ነው የሚመስለኝ። በእርግጥ ብሩን ወይንም የልጅ እናት መሆኑ አይደለም ያሳሰበኝ፣ ከልቤ ነው የማፈቅረው። ፍቅር ብቻው ምን ይሰራል የሚሉ ሰዎችም አሉ። እውነታቸውን ነው። ካንዴም ሁለቴ አታሎኛል፣ ካንዴም ሁለቴ ክዶኛል። ልጅ እንዳለው ደበቀኝ፣ ፍቅረኛ እንዳለው ደበቀኝ። እሰይ ይሁን፣ ፍቅራችን ይበልጣል ብዬ ተቀበልኩት። ቅምጥ እንዳለው ሲደብቀኝ ደግሞ ያውም ከቀድሞ ፍቅረኛው ጋር ትዳር ሊመሰረት እንደተዘጋጀ ሳቅ እንደ በፊቱ ነገሮችን ቀለል አድርጎ ማለፍ አልሆነልኝም። ጭንቀት ውስጥ ነኝ። ምላችሁን እሻለሁ። የእናንተው የናፍቆት ቤተሰብ ነኝ ከሐዋሳ።